አንጀቴ ሴትነት በመተጣጠፍ ይገኛል መስሎሻል? አሁንም እኔው ላይ ነው። ኧረ አንቺ ላይ አይደለም። እናይዋ አንቺ እንደ በቀን 10 ጊዜ ዝም ብለሽ ትይዋለሽ ትይዋለሽ ትይዋለሽ። አንቱዋ ውሃ ቀዱልኝ አላ የምታጠበው እኔው እማመጣው ውሃው ላይ የለሽበትም እንጂ እንደ ዝም ብለሽ ታጠቢዋለሽ። ይሄማ ይዘሽ ያለሽ እናንተ ያዙትን የተጣጥብ የቀረብ ነው ደግሞ ይሄ ነው እንደ ሴትነት መስፋቱ መልቀሙ ቀረና እንዲህ ዝም ብለሽ ተጣጣቢ እስቲ ሙጀል ቢታጠቡት ይጠራል እንጂ። አረ ተው አንቱ ሰውዬ ተው፣ እንደው ኩባት ተናግሩኝ ተው። ለመሆኑ እንደው ቀን በቀን 10 ጊዜ ውሃምት እንደው ምኑን ምኑን እየነካሽው ነው? ወዱ እያረኩ ነው ሶላት ሰግድ አላህልል። አዎ እንደው ይሄ ሶላት በቀን 10 ጊዜ ሆነ እንደማይወይ አንቱ ከጧት የጀመርኩ እስከ ማታ ድረስ እንዲያው ያገኘሁትን ስጎነትል ውላለሁ። እንዴ አትነጀሽ አትነጀሽ፣ እኛም እኮ እንሰግዳለን። አንቺ ብቻሽ እንደምትሰግጂው አሰገርኩ። ታጠዋህ ታዲያ የሚታጠብ ሰፊ እንደኛ ቁናውን ሰፌዱን ሰፊ ሰፊ ተማሪ ተማሪ እኔ አሁን ሊጠፋኝ መስፋት ትችያለሽ። አሁን መቼ አየሁሽ ቁናን ሰፌድ ያንጭ በይ እንጂ አንቺ የማንንም ቁና አቦ ነገር አትተው። አንቺ ሴትዮ እንዲያው አመናው ለኝ በይ። ኧረ ተይ የገዛ ባሌን በቀማሽ ላይ ደግሞ ምን አድርጊ ነው የምትይ? ለመሆኑ እኔ አሁን ምን አልኩ? ባሌን ባስረከብኩሽ እቃ የመተሽ ትውነሸነሻለሽ እንደ ዝም ብለሽ። እኔ ራሴ ቤት ሁለተኛ ተፈቀደ ተብዬ እኔ አምኜ ተቀብያለሁኝ። በስንት ዱአ ነው የተቀበልኩሽ? በቃ በስንት ዱአ ነው ልቤ እያረረ ልቤ እየተቃጠለ። እስኪ ታጠቢ አንጀቴ አንጀቴ ታጠቢ። አረ ገላሽንም ታጠቢው፣ እግር ብቻ አይደለም ገላሽንም ታጠቢው። እንዴ እርሙ ለኔ ብለሽ ሄድ ይዘው ተጧት እስተማታ እኔን ስወጣ ስገባ በመከታተል አየሽ ሰፌዱ አንቱ እጅ ላይ አረጅ። አረ ሰፌዱ ታጠቢ ሶስተኛ አረጅ ተሰኩና አገሪ መስከ እንትን ስትሉ እንዴ እጅ ተሰኩና አንቺ እንትን ስትሉ እጁ ላይ ወየ ወዲጀሽ ወዲጀሽ ማን ላይ ነው የምታጠቢው? ማን ላይ ነው አንቺ አለቅላቅ አለቅላቅ እንዲያው ይኸውልሽ፣ የምጦ ማሻ ሁሴን ዛሬ እኔ እና አንቺ ግርድና ምርቱ ይለያል። የምጦለኛ እስኪ አሁን ምን አለ የምትሉ ነው? ወይ አንቺ ትኖሪያለሽ ወይ እኔ እኖራለሁኝ። እንዲህ ሁነንማ እንዲህ ተምነሽንሸሽብኝ በገዛ ቀዬ አልኖርም። ተምነሸነሽብኝ ተጣጠብሽብኝ እኮ ተጸዳዳሽ ላይ መተጣጠቡ ታዲያ ምኑ ነው ነው? አየትን ለምኑ ብለሽ ነው በቀን 10 ጊዜ ትቀናለች ብለሽ ማልሽ እንዴኔ ማያውቁ መሰለሽ እንጂ እንዲያው እንዴት ትመጫለሽ? ትተጣጠቢዋለሽ ትሄጃለሽ፣ ትተጣጠቢዋለሽ ትሄጃለሽ። ለመሆኑ ውሃ ቆሻሻን ያጠራል አሉሽ እንጂ ቀልብን ያጠራል መሰለሽ እንዲ አንቺ? ቀልብሽን አጥሩምንማ ለማጥራት ይህንን አታማታ የሻው ሴ ሚስት ነይ ለቃልቡ አንቺ አነግሪኝም አንቺ አነግሪኝም ቀልብ በይ። አረ ደግሞ ሁሴን ወዲው አይደለም ለካ እኔን ያገቡ። ምን አለሽ ደግሞ ምን አለሽ? ቅያማ እኮ ነው ቅያማ ሙንከርን እኮ ነው ያገቡ አሉሽ ብለውሻል ብለውሻል አላልኩ። አንቺ እንግዲያውማ ጀነቱ ነሽ ነው አንቺን ያመጡሽ። እኔስ እንደ ጀነቱ ነሽ ነው እና ይኮ እና እኮ ቲወልዱ ምን ትሉ ምን ትሉ ቁንጅና ይጠፋል። የዛ ጊዜ ደግሞ እንዲያሮጌቃ መንጥሮ ይጥልሻል። ቀየው የኔ ነው አንቱም ማይጣለው ነው የሚጠለኝ። ቀየው የኔ ነው እኮ ቀየው የኔ ነው ቀየው የኔ ነው። ልጆች እያሳደግኩ አይደል እንዴ? ቀየው የኔ ነው። ልጆቹን ሁሉ እኔ አርስ ጠርግም አይደልም ውለው ገና ወለደች ምን ታመረርኩ ብለሽ ንገሪያቸው። ወዴሽ ነው የገባሽው እኮ ልጠርግ ነው የገባሽው እኮ ታያለህ ማይመረኛ እኮ ይሄንን አይወልክሽ ልፈትግም መለቴም ነው እኔ ቀየ የደረሽ ዝም ብሎ አለ እንዴ? እንዴው ዝም ብሎ ባውላላ ሚዲያ ላይ ይገኛል መሰለሽ እንዴ? ትታል መልኩንማ ይዘሽዋል መልኩንማ ተሸክመሽዋል። ነይ ወይ ኧረ እኔ በዚህ በኩል አላኖረችኝም እንዲያትልኝ አባታ ማርችብኝ ላላህ ብለሽ አታማ አሁን ምን ተናገርኩ? እኔ ምን አልኩ?
ለዛሬ አዘጋጀላችሁ ቪዲዮ ይህን ይመስል ነበር። እኔና ሌሎች መሰል ቪዲዮዎች ይደርሳችሁ ዘንድ ቻናላችን አዲስ ከሆናችሁ ሰብስክራይብ ያደረጋችሁ ቤተሰብ ልትሆኑ ጋብዛለን። ቪዲዮን ከወደዳችሁት ላይክ አድርጉ፣ አስተያየታችሁን ጻፉልን። በቀጣይ ቪዲዮስ ከምንገናኝ ድረስ ሰላም ሁኑልኝ። ቻው።